አንድ ሐሳብ ማጋራት ፈልኩኝ ጠቅም እንደሆነና ብዙዎች ግዜ ወስደው አዳምጠው ቢወያዩበት አገራችን አሁን ያለችበት ሁኔታ በጣም ክፉ ሁኔታ ልጆች አርስ ወርሳቸው የሚጠፋበት ማይደማመጡበት ከሰውነት ወጥተው ወደ አራዊትነት ዝቅ ያሉበት ጊዜ ስለሆነ ይሄን ከፈጠሩ ብዙ ምክንያቶች መካከለ አንዱን ባውሳብ ያሰብኩ ነው እንደምረዳ ስለዚህ ርዕስ ሰጠውትና የሚመሩን ፖለቲከኞችና ሊቃንን እንዲልላቸው ወደድኩ ባዕድ ሆናችሁ አትምሩን እኛን ሆናችሁ እኛኑ ኑሩን ማለት ወደድኩ ስለዚህ ይሄ መልእክት በየደረጃው ላላችሁ የፖለቲካ ስልጣን ለያዛችሁ መሪዎቻችን የቀረበ የኔ አንድ ዜጋ ጥሪ ነው እና ማንንም ለማስቀየም ሳይሆን ሐሳብ ማጋራት ፈልጌ ነውና በመልካምነት በአውንታዊነት እንድትረዱኝ እጠይቃለሁ። ምንም አስጨናቂ ጦርነት ውስጥ ብንገኝም ምንም ሞት መሰደድ መራብ መሳቀቅ የለት ተለት ህይወታችን ቢሆንም ለደረሰብ መከራ ምላሽ መስጠት አንድ ጉዳይ ሆኖ ለመከራ የዳረገን መሰረታዊ መንስኤ ማንሳትና ለነገ ለልጆቻችን መንገድ መልካም መንገድ መጥረግ መልካም ስለመሰለኝ መንስኤውን አንዲት መንስኤ መናገር ፈለግኩ። ይህም ባናረግ ለልጆቻችን አሁን ያመጣነው መከራ እናቆያለን። ስለዚህ መሪዎቻችን ምን አይነት ቢሆኑልን ነው ነጋችን የሚስተካከለው የሚል ጥያቄ ማንሳት ያስፈልገናል። መልእክቱ ከጠቅላይ ሚኒስትር አብይ አህመድ እስከ ቀበሌያችን ሊቀመንበርና በየደረጃው በውቀታቸው እነዚህን የፖለቲካ ሊቃን እናገለግላለን ለሚሉ ምሁራን ሁሉ ትድረስልኝ። አሁን የምንገኝበትን ጥልቅ አረንቋ ውስጥ የጣለን ምንድን ነው? እንዴትስ እንወጣለን? ማንስ መወጣጫውን ሊያቀብለን ይችላል? እነሆ እኔ የግል ሐሳብ አለኝ። ከማንነታችን መሸርሸር መንስኤው ማንሳቴ ነው እንግዲህ ከአይምሮአችን ቅኝ መያዝ የተነሳ በሌሎች አምሳል ለምን አልተፈጠርኩም በሚል ቁጭት በሚመስል ትጋት ሌላ ማንነት ፍለጋ ላይ ተጠምደናል። በቀላል ምሳሌ ላስረዳ። የቆዳችን የፀጉራችን ሁኔታ የከንፈራችን የጥፍራችን የተፈጥሮ ቀለም እንኳን ያስጠላናል። ራሳችንን ለመለወጥ ስንል የሀገሪቷን የቡና ኤክስፖርት ብዙ ፐርሰንት ለኮስሞቲክስ እናወራለን። ከባዕዳን ሀገራት ሰው ሰራሽ ፀጉር ማቅለሚያ፣ ከንፈር መቀቢያ፣ ጥፍር ማስዋቢያ ያልን እንግዲህ ውበት ምን እንደሆነ ሌላ ጊዜ ወንድሞች ማን ነው ሊቃውንት ሲናገሩ እና ደክመን ያገኘውን ሀብት ልከን እነዚህን ነገሮች ለቆዳና ለገጽታ እናውላቸዋለን። ሰው ለማስተማር ለትምህርት በወሊድ ለሚሞቱ እናቶች እርስ በርሳቸው የሚጠፋፉ ትውልድን የምናስተምርባቸው መልካም ትምህርት ቤቶችን ከመክፈት ይልቅ ለምንዝር ጌጥ ከፍተኛ ወጪ የውጭ ምንዛሬ እናወጣለን። ለምሳሌ በአውሮፓ አቆጣጠር በ2014 ኢትዮጵያ 273 ሚሊዮን ዶላር አውጥታለች ለመዋቢያ ለተባለ ነገር። በየአመቱ 73 ሚሊዮን 593 ሺህ ቶን ቡና ወደ ውጪ በዛ ያመት ማለት ነው። በፈረንጆች አቆጣጠር በ2013 73593.5 ቶን ቡና ወደ ውጪ ልከን 375.5 ሚሊዮን ዶላር አግኝተን ነበር። በዚሁ ስሌት መሰረት 89% ከቡና የተገኘው ውጪ ምንዛሬ የዋለው ማንነቱን አጥቶ ግራ በተጋባ ትውልድ ምክንያት ውበት ለተሰኘ ትርጉም አልባ የምንዝር ጌጥ ወጪ ሆኗል። በጣም ያሳፍራል። በዚሁ የምንዝር ጌጥ አምሳል ፖለቲካዊ ፍልስፍናችንም የተውሶ ሆኗል። የአስተዳደር ዘይቤያችንም ከባህር ማዶ በልምድ ልውውስም ወይ በዲግሪ የምናመጣው ነው።
የመደበኛ ትምህርታችን የሚዲያ መልእክት ይዘቶችን ብትመረምሩ ሁሉ የተውሶ ናቸው። አርቱን ብትመለከቱ ከቦሊውድ እና ከሆሊውድ የሚገለበጥ በአማርኛ ወይ በኦሮምኛ ወይ በትግርኛ ስለሚነገር የኛ ይመስለናል እንጂ የሙያው ዘርፍ ያሉ ሰዎች መሰረት አድርገው የሚሰሩት ወይንም እንደ አቅጣጫ የሚወስዱት ከዛ ነው። እንደ አገር የተሟላ ሁለገብ ማለት የምጣኔ ሀብት፣ የፖለቲካ፣ የፍልስፍና፣ የኪነ ጥበብ፣ የቴክኖሎጂ ወዘተ ነጻነት እንዳንጎናጸፍ ለዓለምም ከመቀበል ወጥተን በበኩላችን አስተዋጽኦ እንዳናደርግ ከጥገኝነት ነጻ የምንወጣበት ስትራቴጂና አሰራር የለንም። አሰራሩን የሚደግፍ ባህልና ማህበረሰባዊ አቅም ለመፍጠር አንጥርም። ካለፈው የትምህርት ያሰራር የሪዮት ዓለም ሰልቫጅ ነጻ ያመራር ዘይቤ ያስፈልገናል ማለት ነው። ይሄን ነገር ለመቀየር ሰልቫጅ የጨርቅ ብቻ አይደለም ያስተሳሰብ ሰልቫጅም አስቸግሮናል። ያስተሳሰብ ሰልቫጅ ያስተሳሰብ ጨርቅ ቶሎ እንደሚያልቀው ሁሉ እንዳውም አንዳንድ የቆዳ በሽታ እንደሚያመጣ ሁሉ ያስተሳሰብ ሰልቫጅና ሪዮት ዓለም ዘለቄታዊ መፍትሄ ለሀገራችን እንዳናመጣ አድርጎን አሁን ምን ገኝበትን የመጠፋፋት ሂደቱስ ከብተናል። አሁን ያላችሁ ማሪዎች ስለዚህ የስኩላሩ ትምህርት የመጠቁትን ግን ሀገራዊ ማንነታቸውን የተነጠቁትን ባዕድ ያሸከማቸውን አጀንዳ ሳይረዱ በሚከተሉት ርዕይ እሴት የሚያናክሱንም ማሰብ አቁመው ዲግሪ ለማግኘት ባደረጉት ድካም ውስጥ ሳያውቁ አዋቂ የሚያሰኛቸውን ኮርሶች የተጋቱትን ያነበቡትን የሚያስታውሱ ልበ ባዕዳን ያነበቡትን ማኝኩ በተፈጥሮ ተወልዳቸው ኢትዮጵያን ሆነው በአእምሯቸው ግን ባዕድ የሆኑ የክፉ አስተሳሰብ ማህደር የሆኑ ጮሌዎችን ብቻ በአማካሪነት መሰብሰብ በጣም ይጎዳናል። ይሄ ደግሞ ለውጥ ሊያመጣ አይችልም። ይልቁንም ከጋምቤላ እስከ ኡጋዴን፣ ከጂንካ እስከ ዛላምበሳ፣ ከክርስትና እስከ እስልምና፣ ከአባገዳ እስከ ሱልጣንና ኡጋዙ፣ ከሁሉ ባህል በእውቀት መሪነት ያሉትን ሀገራዊ ሊቃውንት ፈልጎ ማግኘት ለዘመናት የተፈተኑ ኢትዮጵያዊ እውቀቶችንና ሊቃውንቱን በማስተባበር ከጥገኝነት ነፃ የሚያደርግ አዲስ መንገድ መጀመር ግድ ነው፣ ግድ ነው። አሁን ግራ ከመገባት የተነሳ የፍጅት ጦርነት ውስጥ መግኘታችን እንግዲህ ምን ያህል በዘመናዊ መንገድ ሄደን የት እንደደረስ ያሳያል። ይህ ሁሉ ጥፋት የተውሶ እውቀት ላይ የተመሰረተ ፖለቲካዊ ቅዠት ነው። የማናቀውን ነፃነት፣ የማናቀውን ርዕይ፣ የማናቀውን ስንደርስበት ምን ሊሆን እንደሚችል የማናውቀው ነገር ተመኝተን ነው የነበረንን ነቅለን የማናውቀውን ተክለን የመርዝ ፍሬ እያፈራብን ያለው። ያ ሁላችን እንደምናውቀው ኃያላን ሀገራት ዓለምን እየመሩና በእጅ አዙር እያስተዳደሩ የተፈጥሮ ሀብትን ለመበዝበዝ እንዲመቻቸው ሁሉንም ነገር ያደርጋሉ። ቀደም ሲል በቀኝ ገዥነት በቀጥታ በጦርነት አህጉሩን በተለይ አፍሪካን ተከፋፍሏል። ያ ካለፈ በኋላ ግን አሁን በተዘዋዋሪ በእነሱ ማህደርነት የእነሱን አእምሮ ተሸክሞ ለእነሱ የሚሰራ መሪ በየሀገሩ ማስቀመጥ ነው። ማህደር የሆኑ መሪዎች ሲመርጡ ሶስት ነገሮችን እንደ መስፈርት ይጠቀማሉ። የማያስብ ግን አሳቢ ለመምሰል የተማረውና ያነበበውን የሚያስታውስ፣ ይህ ሁለተኛው መስፈርት። የማያስብ ነገር ግን አሳቢ እንዲመስልና ብዙዎችን ማሳት እንዲችል የተማረውና ያነበበውን የሚያስታውስ፣ የማስታወስ ችሎታው ከፍ ያለ። ሶስተኛው ያስታወሰውን ለሚሰሙት በሚያሳምን አገላለጽ በማቅረብ ብዙዎችን ማደንዘዝ የሚችል፣ ይህን ሶስት መስፈርት የሚያሟላ ሰው ከአፍሪካ ሀገራት ሲያገኙ እያወደሱ እያወዳደሱ ከፍ እያደረጉ እያሞገሱ ለስልጣን ያበቁታል። የዚህ አይነት መሪ ስልጣን ላይ ሲወጣላቸው ይመክሩታል፣ በፕሮፓጋንዳ ይደግፉታል፣ ይሸላልሙታል፣ ተቀባይነት እንዲያገኝ ትናንሽ ስራዎቹን አጉልተው ያሳዩታል። የዚህ አይነት መሪዎች ደግሞ እንደ ስብና በስብና ደረጃቸው ቅን ሊሆኑ ይችላሉ፣ ደግም ሊሆኑ ይችላሉ፣ ለሀገራቸው መልካም የሚመኙ ሊሆኑ ይችላሉ። ግን ይሄ በቂ አይደለም።
ሀገራቸውና ህዝባቸውን የጠቀሙ መስሏቸው የተማሩትን ትምህርት ጣላት ያስተማራቸውን ትምህርት ጣላት ይላካቸው አማካሪዎች ነገሯቸውን ስልት እና የተቀበሉት ሪዮት ዓለማት ያለማል ወላወል ያለምርመራ አሳምረው ስለሚያቀርቡ ብዙዎች ዜጎችን በማሳሳት ወደ ጥፋት የሚመሩ ኃይሎች ናቸው። ሰዎች እንደሰው ደግ ቢሆኑ ግን የጣላት መሳሪያ ስለሆኑ ሀገራቸውና ህዝባቸውን ያጠፋሉ። ባዳኑ ግን አስበውና አልመው ለረቀቀና ለተደበቀ ግባቸው መሳካት ስልጣን ላይ ያወጣቸው እነዚህ መሮችን ይደግፋቸው ያገር ውስጥ ንቅናቄ የሚያደናቅፍ ከመሰላቸው መሪዎቹን በመደገፍ ወነተኞቹ እንዲታፈኑ ያደርጋሉ። ለምሳሌ አገራቸው ከሁለገብ ጥገኝነት እንድትላቀቅ ሲሉ ህዝቡን በዘለቀታዊነት ወደሚጎዳ ጎዳና የሚመራ መሪን የሚቃወም ማንኛውም ፓርቲ ግለሰብ ባህል ሃይማኖት ካለ የኋላ ቀርነት መንስኤ ነው ብለው ያስፈርጁታል። ይህም ፍረጃ ደግሞ ሳይንሳዊ ለማስመሰል በራሳቸው የትምህርትና ያጠናል ዘዴ ማይቀፍ ውስጥ የሐሰት መረጃ ዳታ የሐሰት ሳይንስ የተለያዩ ጆርናሎች በመጻፍ እውነትን ሐሰት ያሰኛሉ። ትኩረታቸውን የሚያደርጉት በቀጥታ በጦር መሳሪያና በቅኝ የመያዝ ግብግብ ሳይገቡ ህዝቡን አታለው ሊቃን አጅለው በሀገር ልጅ በኩል ሀገራትን የመቆጣጠር ስልት ተግባራዊ ያደርጋሉ ያደረጉ ነው። ይሄ በላቲን አሜሪካ በአፍሪካ በኤዥያ ይታየ ነው። ኤዥያኖቹ አሁን እየወጡ ነው። ለምሳሌ የሚሆነው ለዚህ ምሳሌ የሚሆነው በጦርነት ኢትዮጵያን ለማጥፋት ነው ሞክሮ ያልቻለው ጣሊያን በ50ሉ የቀረጻቸው የባንዳ ልጆች በኩል በአዲስ አበባ ዩኒቨርሲቲ የችግኝ ጣቢያው አድርጎ ክፉ የአብዮትና ጭፍን ተጋላቢ ትውልድ መፍጠር ችሏል። ይህ ትውልድ አገሩን የሚወድ ቢሆንም መውደድ ምን ማለት እንደሆነ እንዴት እንደሚገለጽ የማያሰላስል ጭፍን ተጋላቢ ነው። ታሪክ ሸቃጭ በአድናፋጭ ግልብ የባዕድ መሳሪያ የሆነ ነው። ይህንን ለ50 ዓመታት በላይ ለዘለቀ የሀገር መከራ እና ዛሬ ከምንገኝበት ጦርነት አንጻር ስናየው ቀጥተኛ ከቅኝ ግዢ ወደ ተዘዋዋሪ የቅኝ በአእምሮ በኩል የሚመጣ ቅኝ ግዢ መዛወራቸው በጣም ለነሱ ጥሩ አዲስ ስልት ሆኖ ተገኝቷል። አሁን አገር ላፍርስ በሚል የዘር ደዌ ሆኖ ሰው ይታረዳል። ዘረኝነት ደዌ በደዌ ደረጃ ተይዞ ይፈናቀላል፣ ይገደላል፣ ይሰደዳል፣ ግራ ይጋባል። ዘመናዊውን ትምህርት ስትመለከቱ እንደ መሳሪያ ለክፋት እንደ መሳሪያ ሆኖ ማንነታቸውን አስጥሉ ወጣቶችን በማሳደግ ሶስቱን ቅድም የተናገርነው መስፈርቶች የማያስብ ያንበቡና የተማሩን የሚያስታውስ ያስታውሰውን በመናገር ብዙዎችን ማሳት የሚችል እነዚህ ሶስት መስፈርት የሚያሟሉ መሪዎችን መፍጠር ችሏል። እንግዲህ ዩኒቨርሲቲው በእነዚህ በተለያዩ ደረጃዎች ላይ በሚገኙ መሪዎችና ምሁራን በኩል ሀገሪቷን ዋስትና ከመሆን አጽሴት ባህል ትምህርት የፍትህ ስርዓትና ሀገር ፈለቀ ውቀቶች ነጥሎ በዘርደዌ በተለከፉ የፍልስፍና ድህነት ያሰቃያቸውና በተሶ አይን የሚመለከቱ መሪዎችን ሰጥቷል። እነዚህ መሪዎች ሀገራችንን አሁን ከምትገኝበት የመጥፋት አፋፍ ላይ አድርሰዋታል። ከገደሉ አፋፍ ስቦ ለመመለስ ከባድ ኃላፊነት ያለበት በአሁኑ ሰዓት ከቀበሌ እስከ ፌደራል ድረስ የፖለቲካ ስልጣን የያዛችሁ የአሁኑ መሪዎቻችን ናችሁ። አዎ መሪዎቹን የምታማክሩ ሊቃንም እንደዚሁ ኃላፊነት አለባቸው። ባለስልጣናትና የቅርብ አማካሪዎች ትኩረታቸው የተለመደው ምዕራባውያን የሚያስመልክ አእምሯቸውን መጣል የግድ ነው። ኢትዮጵያዊ ልብ መግዛት ይጠበቅባቸዋል። አገርን ለማዳም ቅድም ያልኳቸውን ሶስት ማዕዘናት አፍርሰን በአራት ማዕዘን መተካት አለብን። አዎ የሚያስብ ቅድም የማያስብ ነው አንዱ ጎን የነበረው፣ አሁን ግን የሚያስብ የተማረውን ደግሞ ማስታወስና ማገናዘብ የሚችል አዎ ህዝቡን በራሱ እሴት ዙሪያ በሚፈጥረው በሚያደራጀው ፍልስፍና ማሰባሰብ ማሳመን የሚችል ኢትዮጵያዊነቱን መቼውንም የማይቀይር ባለ አራት ማዕዘን የሆነ ማሰቢያ ያለው ሰው ካለን
ሀገራችን ካፍረስ እናድናታለን። የሚያነቡትን የሚያገናዝቡ በማሰብ ምጥቀት ማንም ያልሞከረውን አዲስ የጦርነት ስልት ማለትም የፍቅር ተበንጃ ታጥቀው በእውነት ጥይት እያቆሰሉ የተማረኩትን ሁሉ ወደ አንድ ኢትዮጵያዊ ካምፕ ለማስገባት የተነሱ ልዩ ተዋጊዎች ያስፈልጉናል። ጭፍን ገልባጮች ገለውናልና ራሱን ሆኖ ራሷን የሆነች አገር መፍጠር ከሁለተኛ ዓለም ጦርነት በኋላ ህልም እስኪመስል ድረስ ሉላዊ ኃይላት ጥልፍልፍ ምጣኔ ሀብታዊ፣ ፖለቲካዊ፣ ዲፕሎማሲያዊ፣ ቴክኖሎጂያዊ ወጥመዶች እንደዘረጉ እናውቃለን። ጥገኞች ስለሆንን ከወጥመዱ መውጣት ከባድ እንደሆነም እገነዘባለሁ። ወጥመዱ እንዳያረጅ ደግሞ ዘለቄታዊ እንዲሆን የዓለም ትምህርት በሙሉ ትውልዱ ወደዚህ ወጥመድ ነድቶ እንዲያስገባ በዩኔስኮ በኩል በትምህርት ላይ ቁጥጥር ይደረጋል። ሰው የራሱን እውቀት ሁሉ እንዲንቅ፣ የባዕድ እንዲናፍቅ፣ ነቅሎ ተክል እንዲሆን ማለት ነው። እዚህ ውስጥ መሪዎቻችንና በጥቂት ልሂቃን ቁጥጥር ስር የወደቅ ነው ወድቀን አሁን ለምሳሌ መሪዎችና ልሂቃን ናቸው እንደፈለጉ ፖሊሲ የሚጽፉ እንዴት እንደምንኖር የሚነግሩን የሚዲያ ህግ የሚያዘጋጁ እንዳውም አልፎ ተርፎ ባህልና ሃይማኖትን የራሳቸው መሳሪያ እስከማድረግ የሚደዳቸው እና የሞከሩ ብዙዎች እኛን ዜጎችን የእኛን ዜጎች አይምሮ እንደ የነሱ ማህደርነት ይቆጥራሉ። እነሱ የባዕድ ማህደር ሆነው ዜጎችን ደግሞ የራሳቸው ማህደር የማህደር ማህደር ለማድረግ ይሰራሉ። በባህል በእምነት በዘመናት ታሪካዊ የብዝሃነትና የህዝብ መስተጋብር የተገኘውን አገራዊ እውቀት ሁሉ አላዋቂ ያደረጉታል። በድፍረት ሺህ ዘመናት በህዝብ ውስጥ የተከለ ማህበራዊ እውቀቶችን፣ መንፈሳዊ እውቀቶችን፣ ባህላዊ እውቀቶችን ሁሉ ደፍጥጠው ረስተው ሳይማር ያስተማረን ህዝባችን እያሉ በድፍረት ትምክታቸውን ይገልጣሉ። እኔ ለዛሬ መሪዎቻችን የምመኘው ነገር አለ። አንደኛ ዜጎች በሩቅ ግቦቻቸው ላይ በማተኮር ጊዜያዊ መከራን ለመቀበል ዝንባሌ እንዲኖራቸውና በርዕይ ላይ ተመስርተው የሚሰሩ እንዲሆኑ ማስተማር የሚፈቅዱ ዜጎች ቢኖሩ ብዬ አስባለሁ። ጊዜያዊ ቁስላችንን ማከክ ብቻ ሳይሆን ዘለቄታዊ ግባችን ላይ አተኩረን ለጊዜው ህመም መሸከም የምንችልበትን ትምህርት ማለት ነው። ሁለተኛው የስሜታዊነትና ጊዜያዊነት ፍትወትን የሚያለሙ ይሄ የመዝናኛ የክነ ጥበብ አሽከር የሆነ የመገናኛ ብዙሃን መልእክቶችን የመደበኛ ትምህርት ይዘት ሁሉ ተፈትሾ መስተካከልና አመራር ለመስጠት አቅምና ፈቃደኝነት እንዲኖራችሁ እመኛለሁ። ሶስተኛው ዜጎች ከአቋራጭ ቁሳዊ ብልጽግና ከግል ዝና እና ለማይገባ ዝና ብለው ዘለቄታዊ የትውልድ ድሎችን የማይሰው ሩቅ አሳቢና ትጉህ በተግባር ለውጥ ለማምጣት የቆረጡ ነፃ ውጪ የማይጠብቁ መንግስትና ሀገር ምን አደረገልኝ ከማለት ለሀገሬ ለትውልዱ ምን ላድርግ ብለው የሚጨነቁ እንዲሆኑ ምሳሌና አርአያ የምትሆኑ እንድትሆኑልኝ እኔ በጣም ደስ ይለኛል። ለዚህ ምኞቴ ተግባራዊነት ተግባራዊ እንዲሆን ከተፈለገ ወደ ውጭ የወጣውን አይናችንን ባዕድ ላይ የተጣበቀ የተውሶ ልባችንን ወደ ቤታችን መመለስ ይኖርብናል። ከቦረና እስከ ቤኒሻንጉል፣ ከትግራይ እስከ ኦጋዴን፣ ከቤንች እስከ ሸዋ፣ ከክርስትና እስከ እስልምና፣ ከጆካ ሴራ እስከ አፋሩ ማዕዳ ያሉትን የእውቀት የመዋቅር የእምነት የባህልና የማህበራዊ ትስስር ሀብታትን ማፈላለግ ምንድን ነው መዘገብ ዶኩመንት ኢንቨንተሪ ማድረግ አገር በቀሎቹን ሊቃውንት ደግሞ መሰብሰብ ክብር መስጠት እውቅና መስጠት በመዋቅር ደረጃ ከዘመናዊ አስተሳሰብ ጋር ዳያሎግ የሚያደርጉበትን የሚወያዩበትን ሁኔታ በመፍጠር ከተውሶ ነፃ ወጥተን ማንነታችንን መልሰን እንድናቆም እድል እንድትፈጥሩ እጠብቃለሁ። ኢትዮጵያዊ መሪ ወይንም ምሁር እኛን ሆኖ እኛን መብራት አለበት።
ይሄን ደግሞ ለማድረግ አራት ነገሮች ማሟላት ያለበት ይመስለኛል። አንደኛው ሀገራዊ ዕውቀት እሴትና ትውፊትን የሚያከብር የሚመረምር የሚያለማ የሚጠቀመው ነው መገኘት አለበት። ሳይማሩ ያስተማሩን እያለ በትምክህት የውጭው ብቻ በጭፍን ማምጣት የለበት። ሁለተኛው ከማንኛውም ማዕዘን የተገኘውን እውቀት የሚቀስም የሚያነብ የሚያመዛዝን ማንነቱን ሳይለቅ የሚጠቀም የሚያዋህድ ማለት ነቅሎ ተከል ሳይሆን የቀሰመውን ከነባሩ ጋራ በነባሩ መሰረትነት ላይ የሚጨምር የሚያዋህድ መሆን አለበት። ሶስተኛው የተረዳውን ማንነቱን ሳይለቅ የተረዳውን እውቀት ማለት ነው ማንነቱን ሳይለቅ በንግግር የሚያሳምን በህይወቱ የሚመሰክር መቀየር የሚገባውን በድፍረት እንዲቀየር የሚሞግት ለሚመራቸው ግልጽ ርዕይ ግልጽ ግብና ፍኖተ ካርታ የሚያስጨብጥ መሆን አለበት። አራተኛውና የመጨረሻው የዜጎችን አይምሮ ከስተት ትምህርት መርዝ የሆነ ምግብ ከመጋት የሚጠብቅ መሆን አለበት። የምግብና የመድኃኒት ሉዓላዊነት ዋስትና አይደለም፣ ዋስትና አይደለም፣ ፉድ ሴኩሪቲ አይደለም፣ ፉድ ሶቨርኒቲ አው ራስን መቻል፣ ቢያንስ በምግብ በልብስ በመድኃኒት ሰው ራስን መቻል አለበት። ዛሬን ለነገ የአሁኑን ለመጪው መሰዋት የሚችል ስብና ያላቸው ዜጎችን የሚያፈራ የትምህርት ላይ የሚያተኩር መሪ መሆን አለበት ብዬ ነው የማስበው። የኛ የሆናችሁ መሪዎቻችን እንግዲህ የእኛን እሴት የእኛን ፍልስፍና የእኛን ርዕይ ማክበር አለባችሁ። ኋላ ቀር የስልጣኔ እንቅፋት የብልጽግና ለብልጽግና ማትመችው ይህንን ምክንያት ወዘተ እያላችሁ መቀጠሉ አያዋጣችሁ፣ አያዋጣንም። ይህም በማለት ያተረፍነው ነገር ቢኖር ስደት፣ ሐሰተኝነት፣ ሙስና፣ አላዋቂነት፣ አገሪቷን በብድር እዳ ማጉበጥ፣ አገር በቀል ሀብታትን መደምሰስና በመጨረሻ እንደዛሬው ከአገር መከላከያ ጋር የሚዋጋ የአገር ውስጥ ጠላት ፈጥሮ መፋጀት ነው። አዎ፣ ምክንያቱም ለመፋጀታችን አስተሳሰባችን ነው መነሻው። ይህ ባዕድ ናፋቂና አገር በቀል እውቀት እና ሀብታት ጠል የሆነ የፖለቲካ መገታት አለበት። ይህ መንገድ ባለፉት ዘመናት ወደ ስቃይ ሲመሩን የነበሩት መሪዎች ያስገኙልን መሆኑ ይታወቃል። የዛሬዎቹ የተረከባችሁትም ይሄንን ሂደት ነው። የቆየ ዕዳ ነው። ውጪ ውጪውን እያማተሩ መጨረሻ ወደማይታወቅ መጨረሻ ወደማይታወቅ ግን የሚያጓጓ ቅዠት የመሰለ ርዕይ እያወሩ አንድን ተስፋ በመላምታዊና ግምታዊ ሀቲት ጽንሰ ሀሳብ ላይ ተመስርቶ መንጎዱ አያዋጣንም። ይሄ ለ50 ዓመታት የሞከርነው ነው። የአፍሪካ ሀገራትም ላቲን አሜሪካም እንደዚሁ ምዕራባውያንን እያመለኩ መከራ አይተዋል። ያለፈው ዘመናዊ አስተዳደር ከሰራቸው ስህተቶች ዋናው ሌሎችን ምሳሌ ማድረጉ ነው። ሌሎች እኛን የማይመስሉ ሲወጉን የነበሩ ሊያጠፉን የሞከሩ ባሪያ ሊያደረጉን የሞከሩ ሰዎችን ፍልስፍናቸውን ሳይቀይሩ ስለተሸነፉ ብቻ በአካል ወጥተው በሀሳብ የተመለሱትን መምሰል፣ ሌሎች የሆኑትን ለመሆን የራስን ሀብታት መጣል ውስጥ ነበር። የሌሎችን ምሳሌ እንደወረደ መገልበጥ ለእቃ ዲዛይን ሊሆን ይችላል፣ ለህንፃ፣ ለልብስ፣ ለተለያዩ ለቁሳቁስ፣ ነገር ግን ለማህበረሰብ እድገት ሲጠቀሙበት ውጤቱ ጥፋት ነው። ይሄም በህይወት አይተናል። እኛ ማንንም መምሰል አያሻንም። ራሳችንን ሆነን ለማደግ በቂ ታሪካዊና እውቀታዊ እሴቶች አሉን። በተለይ ታሪካዊነታችን ብዝሃነታችንን በሚገባ ብዝሃነታችን ራሱ በሚገባ ከተቀናጀ ከተወዳደረ አይደለም፣ ከተወዳደረ ከተጠፋፋ አይደለም፣ ከተቀናጀ ለሌሎች ምሳሌ መሆን እንጂ በሌሎች አምሳሌ መሰራት መንገድ አያስናፍቀንም። ይገለብጣል። መለስ ዜናዊ ሁሉንም ገልብጬ አዋህጄ ልለፍ ብሎ ከሶሻሊስቱም ከሊበራሉም ቀይጦ አብዮታዊ ዲሞክራሲ እያለ ለዛሬው ማዕት አደረሰን። ሁሉም አልተሳካላቸው። ይልቁንም በሞትና በህይወት መካከል ጥለውን ሄዱ። አሁን ኢትዮጵያ የምትገኘው ከፍተኛ ጥንቃቄ ወደሚሻው እንደሚሻው የሆስፒታል አልጋ ላይ በሚገኝ በሽታ አምሳል ትመሰላለች። ለእኔ እንደዛ ነው የምትታየኝ። ጥንቃቄ የሚፈልግ የሆስፒታል አልጋ ላይ የተኘ አንድ በሽተኛ ትመስላለች። ይህ በሽተኛ ከፍተኛና ውስብስብ ቀዶ ጥገና የሚፈልግ ነው ብለን ብናስብ ኢትዮጵያም እንደዛ ነች። ዋናው ቀዳጅ ሐኪም ጠቅላይ ሚኒስትሩ ናቸው። ግን ሰውየው ግለሰብ ስለሆኑ በዙሪያቸው ደግሞ ረዳት ሐኪሞች፣ አማካሪዎች፣
ካቢኔው የክልል መስተዳደሩ ሲሆኑ ነርሶቹ ደግሞ ወጣቶችና ዜጋው ነው። የሕክምና መሳሪያው መድኃኒቱ ጤናማ ፍልስፍና ነው። ሀገራዊነት፣ መደማመጥ፣ መተማመን ናቸው እነዚህ መድኃኒት ሕክምና መሳሪያ። ሕክምናው ደግሞ ፍጥነት፣ ቁራጥ ውሳኔ፣ ብልሃትና ንቁ ረዳት ሐኪሞች ያስፈልጋል፣ ነርሶች። ጠቅላይ ሚኒስትሩ አሁን የሚታመኑባቸው አማካሪዎች፣ ነርሶች፣ መድኃኒቶችና መሳሪያዎች የኢትዮጵያን ሞት ለዘመናት ሲሸርቡ ከኖሩት ባዕዳን ሐኪሞች ዘንድ አለመሆኑን ማረጋገጥ አለባቸው። በባዕዳኑ አምሳል በተቀረጹት በአካል ብቻ ኢትዮጵያዊ በሆኑት ረዳቶች ተከቦ ኢትዮጵያን ይህንን በአልጋ ላይ የተኛውን በሽተኛ ጤንነቱን መልሶ መላልሶ ማከም ስለማይቻል ረዳቶቹ መመርመር ይፈልጋል። ባለፉት ዘመናት ከአውሮፓ ግራ ዘመም ወይንም ቀኝ ዘመም እየተባለ እየተቀዳ መጥቶ በሊቃንና ፖለቲከኞች ትብብር እየተጋትን የኖርንበት ዘመን በጤናችን ላይ ያደረሰው አሁን እያጨር ነው። ልዩ ማንነት እንዳለው ባለ ታሪክ ህዝብ እነዚህ ውጭ ገብ የሆኑ መድኃኒቶችን መዋጥ አቅቶን ሲተናነቅንና ሁለንተናዊ ጤናችንን ሲያናጋ እንደኖረ ዛሬ ያላችሁ መሮቻችን መገንዘብ ይኖርባቸዋል። እኛን የባዕድ መድኃኒት አይፈውስም። ልመናን ማስወገድና እርስ በርሳችን እንደ አንድ አካል ብልቶች በመቆም የምንጸናበትን አመራርና ፍልስፍና ከመካሪዎች እንጠብቃለን። አዲስ ማለት ነው፣ ያልተለመደ። እንደሚታወቀው ልመና የቁስ ብቻ አይደለም። የእኛ ሀገር ልመና የሀሳብም ጭምር እንጂ ከአእምሮ ፍልሰት ወደ አእምሮ ምልሰት መመለስም አለብን። የፈለሰው ከሀገር የወጣው አእምሮ በአካል የወጡ ምሁራኖቻችን በአእምሮ ደግሞ እዚሁ ቁጭ ብለው ባዕድ የሆኑ ምሁራኖቻችን ሁሉ መመለስ ሪኦሪንትድ መሆን አለባቸው። ምልሰት ወደ አገርና ወደ ጤናማ ማንነት የሚል መርሃ ግብር ተዘርግቶ አዋቂዎቻችንን በማስመለስ ከሀገራዊው ነባር እውቀት ጋር ተቀናጅተው በሳይንስና ቴክኖሎጂ ጎዳና እንዲያራምዱ አዲስ መንገድ መጀመር ይኖርብናል። ለዚህ ደግሞ የዛሬዎቹ የፖለቲካ ባለስልጣን ወሳኝ ኃላፊነት አለባቸው። ሌላ ማንም የለም። ሌሎችን ከመከተል ወጥተን በራሳችን አዲስና ኢትዮጵያ የሆነ ጎዳና መሄድ እንድንጀምር እባካችሁ እባካችሁ እርዱን። ቅጂ ይቅርብን ይቅርብን። ዛሬን ለነገ ሰውተን ለልጆቻችን ነው። እንደው እንደ ማጠቃለያ መልእክት ሶስት ነጥቦችን ባነሳ መልካም ይመስለኛል። ከሶስት ማዕዘን የእጅ አዙር ቅኝ ገዢዎች ሶስት ማዕዘን ያልኳቸው የማያስቡ ያነበቡትን የሚያስታውሱ ያስታውሱትን ለህዝባቸው ነገረው አደንዘው የሚያስከትሉ የምንላቸው በሶስት ማዕዘን የታሰራችሁ የአፍሪካ መሪዎች አትሆኑ። ይህን ስታደርጉ ጠላት እንደሚነሳባችሁ አውቃችሁ ከጎናችሁ ቆመን እንድንጠብቃችሁ አንድ ልብ አድርጉ። ሶስቱን ማዕዘን የሰበራችሁ ቀን ጠላት ይነሳባችኋል፣ የእነሱ መሳሪያ አትሆኑምና። ያኔ እኛ ደግሞ ከጎናችሁ እንድንቆም ግን አትከፋፍሉን፣ አንድ አድርጉ። ሁለተኛው መልእክቴ በተፈጥሮ መወለድ ኢትዮጵያዊ በአእምሮ ግን የሚያውቁትን አስተሳሰብ ማህደር የሆኑ ምሁራንን ከባዕዳን አማካሪዎች የማይሻሉ በመሆናቸው ሀገራዊ ሊቃውንቶችን ፈልጋችሁ ለሀገር አገልግሎት አሰማራቸው፣ እውቅና ስጧቸው። ሳይማር ያስተማረን ወገናቸው የምትለዋን የግብዝነት ትምክህት እንደ ሀገር በቀሰፈን የተወሶ ሊቅነት መኩራቱን አቁሙ፣ ትሁታኑኑልን። ሶስተኛ፣ የእኛ መሪዎች ናችሁና እኛን በእኛነታችን የምንለማበትን የአዲስ መንገድ ጅማሮ ለመፈጸም ሀያላን የእውቀት ሰራዊትና የነቃ ወጣት ለመፍጠር አዲስ ስልት ይኖራችሁ። መዋስ ይሰልቻችሁ። ቁስ መዋስ አንሱ፣ ሀሳብም አንበደል። እኛን ሆናችሁ እኛን ኑሩ፣ እናሰልጥናችሁ፣ እናዘምናችሁ፣ እናበልጽጋችሁ ወዘተ እያሉ ያላችሁ ማንነታችንን በማደብዘዝ ወደማናውቅበት አራዊትነት አትለውጡ። ይሄን ያደረጉ እንሆ እንድንበላላ አድርገውናልና ለራሳችን እንመለስ። እባካችሁ ተለመኑን። ምስኪን ዜጋችሁ ነኝ። እግዚአብሔር ኢትዮጵያ ሀገራችንን በራሷ ልብ በራሷ አእምሮ የምትኖር ሀገር ያድርግልን። አሜን።